እሺ በርታም ይርስ። ሰላም ዶክተር። ደስ ይላል እያገገምኩ ነው። በጣም እየተሻለ ነው። አዎ ክብሩ ይስፋ። አዎ ለማንኛውም የህክምና ውጤት ደርሷል። ጥሩ ዜና እንደሚሆን እርግጠኛ ነኝ። እንዴ ግድ ነው። እሺ ራጅህን ላንብበው። ምንድን ነው ዶክተር? እንዴት ብዬ እንደምነግርህ አላውቅም፣ ግን ጨብጥ ይዞሃል። ምን? አዎ የጣፊያ ንቅለ ተከላ ማድረግ አለብህ። ምን ማለት ነው? እኔ እኮ መኪና ተገጭቼ እኮ ነው የገባው። እንኳን ደስ አለህ። ለምን? የሶስት ወር እርጉዝ ነህ። ምን? አዎ ግን ወንድ ይሁን ሴት አላወቅንም፣ አረጋግጠን እንነግርሃለን። ታሾፋለህ እንዴ? ይኸውልህ ይህ ሆሞሎቲያሲስ የሚባል የሆርሞን መዛባት የሚያመጣው ችግር ነው። ስለዚህ ምንም ነገር እንዳያጨናንቅህ፣ አንተ ላይ ብቻ ሳይሆን በጣም ብዙ ሰው ላይ የሚፈጠር ችግር ነው። እኔም የሁለት ዓመት ልጅ አለኝ። ባይገርም ያማል። ያ ውጤቱ እኮ ነው የሚያሳይ። ሽ ምን አለ መሰለህ፣ ይሄንን ኮርስ ያኔ ተማሪ እያለን ስንማረው እኔ አልነበርኩም፣ ቀጠቸው ነበር እና ምንም ይሄ ነገር አልገባኝም። ተረዳኸኝ? የሚጠራው በሚገርመው የመጀመሪያ ልጄ ውሹ ነው፣ በውሻ ነው የሰየምኩት። ባዮሎጂ መምህር ስለሆንኩ ለአኒማል ከፍተኛ ቦታ ነው የምሰጠው። ሁለተኛ ልጄን የሰየምኩት አይጡ ብዬ ነው የሰየምኩት። ሶስተኛ ልጄን ድመቱ ነው ያልኩት። በመተታ ጠራ። በእውነት ውሹ፣ አይጡ፣ ድመቱ። እግዚአብሔር ወይ እግዚአብሔር ወይ! ይሄን ስም እኔ በቃ ቀጣይ ሌላ ሲጨምር ነብሩ ወልዳለሁ። አራተኛ ወንድ ልጅ ሲወልድ ነብሩ ይላለሁ ብዬ ከዛ የኔ ልጆች ናሽናል ፓርክ ትሆናላችሁ። ማስቲካ ባናና ሶፍት ቢሻን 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 እስቲ ድገም ድገም እስቲ ድገም ቢሻን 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 ቢሻን። ሰላም የለም። ምክንያቱም ትናንትና ከስራ ደሞዝ ተቀብዬ አገራ ማምዬ 5 ሊትር ዘይት፣ 2 ኪሎ ሽንኩርትና የ10 ብር ዳቦ ይዤ ስመጣ አሳቻ መንገድ ላይ እና አሳቻ ሰዓት ጠብቀው ወግተው ንብረቴን ይዘው ተሰወሩ። ንብረቴን ይዘው የተሰወሩት በዛው ሲጠፉ የወጉበት ጩቤ ግን ከእኔ ጋር ቀርቷል። ለኤግዚቢትነትም አስቀምጨዋለሁ፣ ይኸው ጩቤውን። በተጨማሪም ለወጉኝ ሰዎች የማስተላለፈው መልእክት የቲታነስ መርፌ ልወጋ ወይስ ይሄ ጩቤ ተቀቅሏል? ተቀቅልሃል ወይ? አልተቀቀልኩም። ተቀቀል። ምንድን ነው የሚለው አሁን? እሺ እኔ እኮ ምንም እየታየኝ አይደለም። እስቲ ብራይትነስ የት አለ? የስልኩ ብራይትነስ የት አለ? ምንድን ነው የሚለው ደግሞ ይሄ? በእናታችሁ የት አለ? ምንም እኮ አይታየም ብራይትነሱ። ምን አይነት ልጅ ነው ይሄ? ከይስ ልጅ ቤቢ፣ አንተ ድንጋ የአንቧ ውሃ ጠርሙስ የመሰልክች። ና ና ና ና ና፣ ምንም እየታየኝ አይደለም። የስልኩን ብራይትነስ 100% ስፔሊንጋቸው ራሱ ችንችን አክለዋል። ይህን ይህን አድርግልኝ፣ እብድ እብድ አድርግልኝ፣ ትክክ እነዚህ ይህን ይህን ታደርግልኝ አለ። ቶሎ በል አበራ ገደቡልኝ፣ አበራ ገደቡልኝ። ብራይትነሱን ቶሎ ብለ ምንድን ነው ደግሞ ይሄ? ቶሎ ብለ ብራይትነሱን ጨምርልኝ፣ ቶሎ በል። አረ አባዬ ከዚህ በላይ ዝምበል ዝምበል ዝምበል፣ ቅማላም ዝምበለ፣ ብቻ ብራይትነሱን ጨምርልኝ። ምንም እየታየኝ አይደለም። ምንድን ነው አሁን? እሺ ምንድን እና ጨምርበት ና። እሺ አምጣ በቃ። አረ በስመ አብ ቲ ቲ ብራይትነስ አባዬ ምንድን ነው? አረ አይኔ በማለዳው ጀምበር በማለዳው ይከተላት ጀምበር ልቤ እንግዲህ ሰዓት ነው ቀብር ብለህ የለፈፍከው ስትነፋ ያደርከው እሱን አልነበር እንዴ? እንፋህና ወደ 7 አራዝመውት ይሆናል። እኔ ምን አውቅ እንዴ? ምን ይራዘማል? ጻር ይርዘም። አንተ ሰካራ፣ አንተ ይሄን አምቦላህን ስትገለብት ታድርና እኛን ፀሐይ ላይ ትቀቅለናል አይደለም? አንቺ ሴትዮ ተይኝ። ብሰክር በራሴ ገንዘብ በላቤ ነፍቼ ባገኘሁት ነው እንጂ አንቺ ገዝተሽልኛል። ጥፋትህን ለምን ትሻ? በስድስት ነው ቀብሮ ብለ ከቤታችን አስወጣ። ያው እስቲ ፀሐዩን ያው እስቲ በላን። ምን ማለት ነው? ደህና እንደሰራ ሰው ደግሞ ትከራከራለህ እንዴ? አይ ጉድ! በቃ ኧረ በቃ ዝም ብለህ እኔ የምላችሁ አንድ ነገር ንግር
እሚል ታው ሞቶ እንኳን እንደቀጠሩ ያከብርም ታዲያስ እንግዲህ ዝም ብላችሁ ጠብቁ ታይበለ ወይ አንተን ጥፋት ለመሸፋፈን ምን ትንጣጣለህ ሁለት ሴቶች ታክሲ ውስጥ ለመግባት እየተጋፉ እኮ ነው እስማ ረዳቱ ታላቂው ነው ይግባ ይላቸዋል ሁለቱም ተመለሱ በሬ ትመስላለህ ለምትሉኝ በሬ ይሄ ነው እኔ ይሄ ነኝ አባቴ አሁን ተግባባን አታ ያለን አምጣ አረ ማን የዛሬ ሳምንት ነው ታክሲ ላይ ሻሻው ይዘርብኝ እና እኔ ምን አቆጥ አንተ ነህ እንዴ ምን አንተ ነው ያው እኮ ምን አንተ አይገባም ልጅ ዲቻ ነው ወይ እኔ ዲቻ እኔ ዲቻ አንተ እኔ አሁን አንተ ጥቁር ስለሆንክ በማታ አትታይም ብለህ ደስ ይላል አዎ አልታይም በርግጥ ትክክል ነህ ግን እሺ አው ወሬ አታብዛ ያለህን አምጣ እሺ ብር ልስጥህና ምንም እንዳታደርግ እኔ ልሰርቅ አይደለም ሰርቼ ልበላ ነው የሞትኩ ነው እኔ ኩቂጣን ነው ጋውክ ምንድን ነው ማለት ነው በሽተኛ ነው እንዴ አንተ ና አምጣውን ያለህን ምን ነው አምጣ ያለህ እሺ ማለት እሺ ሲሙን ስጠኝ አሁን እዛ ታቄለ ቴሌ ሂጂ ምናምን አዎ እሱ ነው ትሽነው ማለት እሺ ሲሙን እሺ ቶኪያ ወስጪ እይ ቴሌ ያለ መታወቂያ ሲሙን አይሰጠኝም ለምን ደሙ ታቃለ አሁን ለመታወቂያ ሁለት ወር ሶስት ወር ያመላልሱ ያልታቄ እንደዚህ ሀገር አይደፋም እኮ ሱነት ነው እዛ ወረዳ ምንም በቃ ምንም ሁነት ነው ደግሞ እኛ ሰፈር ላይ ተመታኩ ነው በቃ ሽ መታወቂያሽ እምሽ ካፒስ ዲጃ ምን አባኔ አልከው